ሄሎ ውዶቼ፣ እንኳን ወደ ሳራ ላይፍስታይል ዩቲዩብ ቻናል በሰላም መጣችሁ። እንግዲህ አዳዲስ ሰዎች ካላችሁ ለመጀመሪያ ጊዜ ዛሬ የምታዩኝ ሳራ እባላለሁ። እንኳን ወደ እኔ ቤት በሰላም መጣችሁ። እዚህ ቤት ውስጥ ስለ ፋሽን እናወራለን። ለግዠሪ ባግ በጣም ነው የምወደው። ስለ ባግ እናወራለን፣ እሱን ሪቪው እናደርጋለን። ቤት ማሳመር፣ አፓርትመንትም ሀውስም ያላችሁ ሰዎች፣ ቤት ማሳመር የምትወዱ ሰዎች ቤት ማሳመር ዲአይዋይ በማድረግ በጣም ብዙ ቪዲዮዎች ወደኋላ ሄዳችሁ ብትመለሱ በጣም በቀላሉ ዲአይዋይ አድርገን እንዴት አድርገን ቀለል ያለ የቤት ጌጦች የማሳመሪያ ነገር እንስራ የሚላለ እንደዚህ አይነት ነገሮች በጣም መስራት እወዳለሁኝ። ስለ ፋሽን ማውራት እወዳለሁኝ። ፋሽን በጣም የምወደው ነገር ነው። እንደዚህ አይነት ነገሮች የምትወዱ ሰዎች ካላችሁ ቤቱን ትወዱታላችሁ። ሰብስክራይብ እያደረጋችሁ ቤተሰብ ሁኑልኝ እላለሁኝ። እናንተ ደግሞ ከኔ ጋር እስከ ዛሬ ድረስ ሳሪ በርቺ እያላችሁ የምታበረቱኝ ውድ ቤተሰቦቼ እንኳን በሰላም መጣችሁ። እንግዲህ 2023 እያለቀ ነው። እንኳን አደረሳችሁ። እንግዲህ በበጎም በመጥፎም ነገር በመከራም በብዙም ነገር 2023ን ያሳለፍን ሰዎች እንግዲህ ወደ 2024 እየሄድን ነው። እንኳን በሰላም አደረሳችሁ። እንግዲህ እግዚአብሔር የተሻለውን ጊዜ እንደሚሰጠን ተስፋ አደርጋለሁኝ። ዛሬ እንግዲህ ትንሽ ለየት ያለ ነገር ነው የምሰራላችሁ። ከፋሽንም ቤት ከማሳመርም ውጪ ነው። ለየት ያለ ነገር ነው። እስኪ 2024 በግቢያ አንድ ኮመንት አየሁኝና እኔ ዩዥሊ ኮመንትን ከራሴ አየውና አንዳንድ ነገሮች የምጽፉ ሰዎች አይና ኮመንቱን ከራሴ ጋር የማሄድ ነው ብዬ ስለማስብ የማሄደውን አላየውም አልሰማውም ራሱ ማለት ነው። እና ለምን የእናንተ ስለ እናንተ ስለ ራሳችሁ ጻፋችሁ ላይ ብዬ የማስበው እና ይመስለኛል ብዙ ሰዎች ወደ ሶሻል ሚዲያ ሲመጡ ሰዎች ያንን አመለካከት ያላቸው ይመስለኛል። ለዛ ነው ራሳቸው ላይፍ ስታይል እያደረጉ የሚኖሩት። እና በቃ የራሳችን ኤክስፒሪንስ የምንገልጽበት ነገር ነው። አይ ነው ለዛ ስለሆነ ብዙም ምንም ባዘር ስለማያደርገኝ ለዛ ነው መመለስ አልፈልግም። እችኛዋ ግን በጣም አሁን ዛሬ ራሱ ለማውራበት ነገር ስለጠቀመኝ ነው ከዛ ተንተርሼ ለማውራት ስለረዳኝ በመጥፎ ይሁን በመልካም ነገር ስለተጻፈው ነገር መማሪያ እናደርጓለን ብዬ ስለማስብ ለዛ ነው እንግዲህ ዛሬ አንድ ኮመንት ላይ ያነበብኩትን ይዤ ነው የመጣሁት ማለት ነው። እሱን ተንተርሼ ይህንን ዛሬ እንግዲህ ልሰራላችሁ ያሰብኩትን ቪዲዮ አስታውሶኝ ያንን ይዤ መጥቻለሁ ማለት ነው። ምን ይላል መሰላችሁ? አያድርግባትና አሁን እቺ ሰው ብትሞት መቀበሪያ እንኳን ተዋጦ ነው የምትቀበረው የሚል ኮመንት ነው ያየሁት ማለት ነው። ማሰብ በእርግጥ በተለያዩ ነገሮች በሁኔታዎችም እኛም ፕሮግራም ባለማድረግ ሊሆን ይችላል። በጣም በተለያየ ምክንያት የምንቸገርበት ጊዜ ሊኖር ይችላል። ግን ስትሞት መቀበሪያውን እንኳን ተዋጦላት የሚቀበረው ነገር እንዲቀረፍ እፈልጋለሁ። ስፔሻሊ ውጭ ሀገር የምትኖሩት እኔ አሜሪካ ውስጥ ስለሆነ የምኖረው ስለ አሜሪካ ነው ማውራት የምፈልገው ዛሬ። እሱን በተመለከተ መቀበሪያዬ ፔድ ኢን ፉል በሚል ርዕስ እንግዲህ እና ዛሬ የምናወራው ስለ ላይፍ ኢንሹራንስ ነው። ከዛ በፊት ስለ ፖርሳዬ እንግዲህ ሁልጊዜ የቀን ፖርሳዬን አወራለሁ ከእናንተ ጋር። ዛሬ እንግዲህ አለባበሴን እንደምታዩት እንደዚህ ነው። በጣም ደስ የሚል ወይዘር ነበረ። ቀን ፀሐይ ነበር። እኛ የምንኖርበት ቦታ ብዙ ብርድ የለውም። ጀስት ግን ቀለል ያለ እንደዚህ ስስ ኮት ነገር ለብሼ ሄጃለሁ። ፖርሳዬን ላሳያችሁ እንግዲህ የቀን ፖርሳዬ እቺ ነች። እንግዲህ የዛሬ ፖርሳዬ ዋይሴልን እንደምወድ ታውቃላችሁ። ዋይሴል ሳንት ሎረንስ ካቲን ሚዲየም ሳይዝ ጥቁር ነው እንደምታዩት። ውድ ታስል ታስል ያለው ማለት ታስል ይሄ ጭራው ነገር ማለት ነው። ያችን ፖርሳ ነው የያዝኩት። እኔ በጣም ነው ደስ የሚለኝ ኮት ምናምን ስለብስ እንደዚህ አይነት ዋይሴል በጣም ማለት ስትራክቸር ፖርሳ ስለሆነ በጣም ማለት ዝንጥ ነው የሚያደርገው። ዝም ብሎ ሬግለር አለባበሳችሁን እንደምታዩት እንደዚህ ቅይር ነው የሚያደርገው። እና ግን ያው ከሙሴ ጋር ነበርኩ ዛሬ። እስኪ ዘነጥ ብዬ ልውጣ ብዬ ዩዥሊ እኔ ቦታ ባልመርጥም እውነት ለመናገር በተቻለኝ አቅም ለባበሼ መውጣት ነው የምወደው። የሚሄድበትን ቦታ ይወስናል፣ ግን የትም ቢሆን ለመልበስ እሞክራለሁኝ እንደ ታይሜ እና እንዳለኝ ጊዜ ተጠቅሜ ማለት ነው። ይህንን ይመስላል። አያችሁ ክሮስ ባዲ ሲደረግ ብዙ እቃዎች አይይዝም፣ ግን ዴይ ቱ ዴይ የምትይዙት ፖርስ እንትን ዋሌታችሁን፣ የመኪና ቁልፋችሁን፣ ቻፕስቲክ፣ ሊፕስቲክ፣ ሎሽን የምትይዙትን ሰነታይዝ ምናምን ሰነታይዘር ምናምን ማድረግ ትችላላችሁ። ጥሩ ሳይዝ ነው። እኔ በጣም ወድጄዋለሁ ማለት ነው። እና እንደዚህ ነበረ ዛሬ የወጣሁት።
ጥቁር ሸሚዝ ነው የለበስኩት በውስጥ ኤክስፕረስ እና ታይት እና ተቆንጣ ነገር ነው ያደረኩት ማለት ነው። እና ወዶችዬ ልጅቷ ያለችው ምንድነው ኮመንቱ ላይ አድርግባትና እቺ ሰው ነገ አሁን ብትሞት የምትቀበረው ተዋጥቶላት ነው እርግጠኛ ሆኜ እነግራቸዋለሁ ብላለች። እና የኔ ወንድ መጀመሪያ መልእክት አለኝ ለአንቺ። አይ ነው አስበሽ ነው፣ በጣም ነው የማመሰግነው። መሞታችን አይቀርም፣ ሁላችን ሞት የምፈራው ነገር አይደለም። ለምን ሞት ሁላችንም በዚህ ምድር ላይ የሚኖር ሰው የለም። እንኳን አይደለም እኔ ቀርቶ ትናንት የወለድናቸው ልጆች በታይማቸው በጊዜያቸው ይሄዳሉ ወደ እግዚአብሔር ቤት ማለት ነው። እና እዚህ ምድር ላይ የሚቀር ሰው የለም። ሞት እንዳለ አስቦ አድርግባትና የሚባል አይደለም። በተለያዩ አጋጣሚዎች ሞት አለ። ቶሎም ልንሞት እንችላለን፣ ቆይተንም ልንሞት እንችላለን ማለት ነው። ትልቁ ምንድን ነው እግዚአብሔር በፈቀደልን መጠን በዚች ምድር ላይ ምን ሰርተን እንለፍ ነው ትልቁ ነገር። እኔ ልጆቼን ጠዋትም ማታም ተነስቼ የምላቸው ሞት እንዳለ ነው። እና ግን እዚህ ዓለም ላይ በጣም ብዙ ነገሮች ከኛ በፊት የነበረ ትውልድ ሰርቶልን አልፏልና እኛም ደግሞ የበኩላችን ሰርተን ማለፍ አለብን ብዬ ነው የምነግረው ለልጆቼም ራሱ ማለት ነው። ሞት እንዳለ ሁላችንም ማወቅ አለብን። በቃ እንደተለምዶ ሆኖ እኛ አካባቢ ሀበሻዎች እንሞታለን ብለን አናስብም። ክርስቲያን ወይም ሙስሊም ነን፣ ሁላችንም ሪሊጅን አለን። ሪሊጅናችን ደግሞ ወደ እግዚአብሔር ቤት ይወስደናል፣ ወደ ገነት ይወስደናል ብለን የምናስበው ነው የምንከተለው። ግን ካልሞተን ወደ እግዚአብሔር ቤት መሄድ አንችልም። ያንን ግን የሚያስብ ሰው ብዙ የለም። እና ሞት እንዳለ ስለማያስብ ነው አነጋገራችን ሁሉ አያደርግባትና የሚባልን እንጂ ይሄ ነገር ሁሉም ላይ ያለ ነው ሞት ማለት ነው። ዋናው ነገር መቼ ነው የምንሄደው ነው። በምንችለው አቅም ምንም የሆነ ነገር ሰርተን ማለፍ አለብን የሚል አቋም አለኝ እንጂ ሞት እንዳለ ሁላችን የምናውቀው ነገር ነው። ግን ይህን በምትናገርበት ሰዓት ማለት ነው ብዙ ጊዜ ልክ እንዳባባል እንደነገርኳቸው እንዳባባል ሆነው ብዙ ጊዜ ማለት ሰዎችን ቶርች የምናደርግበት መንገድ በቃ ከኔ የተሻለ ላይፍ ይኖራሉ ብለን ስናስብ ወይ በሆነ ምክንያት ሊሆን ይችላል። አሁን እኮ ተለምኖላት ነው የምትቀበሩ፣ አሁን ይህኔ ሲቸግራት አሁን እንደዚህ ትላለች ምናምን የምንለው ነገር አለ ማለት ነው። እና እሱን ለምንድነው በበጎ ተጠቅሜ እኔ ለምን ዛሬ ይዤ የመጣሁትን ርዕስ ማለት እንድናገር አድርጎኛል። ለምን ብዙ ሰዎችም ሳናግር ይሄ ስለ ላይፍ ኢንሹራንስ ነው ዛሬ የምናወራና ላይፍ ኢንሹራንስን በተመለከተ ልጆች ስላላችሁ ላይፍ ኢንሹራንስ ያስፈልጋችኋል። ትንንሽ ልጆች ስላላችሁ ችግር ቢያጋጥም ይሄ ነገር እንዴ አሁን ደግሞ እኔ ስለሞት ላስብ እንዴ ምናምን ነው የሚሉት በአብዛኛው ብዙ ሰው። እና ይሄ ነገር ግን እንዴት ነው ብዬ ማለት ነው ለዛ ነው። እና ሰዎች ከሚናገሩበት ነገር ጋርም ደግሞ ተንተርሼ አይ አስፈላጊ ነገር ሊሆን ይችላል በሚል ማለት ነው እኔ ኤክስፒሪየንስ ያደረኩት ነገር ስለሆነ እንደገና ደግሞ ሰዎች ማለት ነው እኔን የምትከተሉኝ ሰዎች ከሌላችሁ ለዚህ ወሬ አዲስ ከሆናችሁ እንግዲህ እኔ እንደማገኛቸው ሰዎች ሰርፕራይዝ የምትሆኑ ከሆነ እስኪ ይህንን ነገር ለምን አልናገርም ብዬ 2023 የሆነ ነገር መስራት አለብን ብዬ እንግዲህ ዛሬ ርዕሴ የሚሆነው ልጅቷን በተመለከተ ነው። ከዛ በፊት እህቴ በጣም ነው የማመሰግነው ወሬ ስላደረግሽ። ሁላችንም እንሞታለን፣ ግን የኔ ሞት ፔይደንፎ ደን ወሪ የሚወጣ አይደለም አስሎንጋስ ኢንሹራንስን እስከከፈልኩ ድረስ ማለት ነው። እና ያንን ነው ልልሽ ምልች ብችለው። አንቺም አሜሪካ ውስጥ የምትኖሪ ከሆነ ስፔሻሊ ልጆች ካላችሁ፣ ልጆች ለሌላችሁም ሰው ይሆናል፣ ለሚ ባል ቤተሰብ ካላችሁ ማለት ነው ለዛ ሰው ሊሆን ይችላል። እና ላይፍ ኢንሹራንስ ብትገቡ መልካም ነው ብዬ አስባለሁ። እኔ ስለ ላይፍ ኢንሹራንስ ለማውራት አይደለም የመጣሁት፣ የራሴን ኤክስፒሪየንስ ከእናንተ ጋር ሸር ለማድረግ ነው እንጂ ስለ ላይፍ ኢንሹራንስ ግቡ አትግቡ ለማለት ወይንም ደግሞ ላይፍ ኢንሹራንስ ሰራተኛ አይደለሁም። ግን የኔን ኤክስፒሪየንስ ነው የምነግራችሁ። ለምን እንደተለምዶ ተዋጦ ነው የምንቀበረው የሚለው ነገር እንዲቆም እፈልጋለሁኝ። እና ብዙ ሰዎች ደግሞ እንደነገርኳችሁ ሳናግራቸው በጣም ነው ሰርፕራይዝ የሚሆኑት ማለት ነው። ብዙዎቹ እንደውም አረ እነዚህ ነጮች ናቸው እንደዚህ የሚያደርጉት ምናምን ይላሉ። እና እኛ ደግሞ ኦፖርቹኒቲ እስካገኘን ድረስ የሀገር እስከኖርን ድረስ ጥሩ ኦፖርቹኒቲ ነው ለእኔ ማለት ነው። እና ያንን ለምን አንጠቀምም? በቃ ላይፍ ስታይላችን በተቻለ መጠን እንግዲህ ሌዣ ሆኖ እንዲኖር ነው የምፈልገው፣ ስናልፍም በዛ ወይ ማለት ነው። አይ ላቭ ሌክቸሪ ላይፍ ስታይል። ለማንኛውም
እኔ እንግዲህ የ20 አመት ላይፍ ኢንሹራንስ ውስጥ አለን። እኔ ባለቤቴ ለምንድነው የገባ ነው? ሬጉላር ላይፍ ኢንሹራንስ ነው። ብዙ አሉ ኢንቨስት የሚደረጉ ላይፍ ኢንሹራንሶች እንደ ኢንቨስትመንት ማለት ነው፣ የምትሰሩበት ብድር የምታገኙበት በጣም ብዙ አለ። እንደዚህ አይነት ነገሮች ፍላጎት ካላችሁ ኢንሹራንሶቻችሁን፣ የመኪና ኢንሹራንስ ሊሆን ይችላል፣ የተለያዩ ኢንሹራንሶቻችሁን ብታናግሩ እነሱ በደንብ ሊነግሯችሁ ይችላል። እኔ ሮንግ የሆነ ኢንፎርሜሽን መናገር አልፈልግም። ጀስት እኔ ሬግላር ለሆነ ላይፍ ኢንሹራንስ ስፔሻሊ ልጆች ላላችሁ ሰዎች 10 ዓመት አለ፣ 20 ዓመት አለ፣ 30 ዓመት አለ እና ይጠቅመናል የምትሉትን እንድትገቡ ማለት ነው። እኔ ኤክስፒሪንስ ያረኩትን ነገር ነው የምነግራችሁ። ለምን እኔም ባለቤቴም ኢንሹራንስ አለን፣ ከሁለት ዓመት በፊት ነው የገባ ነው ማለት ነው። እና አሁን ወይዛኔ መባን እርጉዝ ነበርኩ ይመስለኝ፣ ስለሆነ የ20 ዓመት ነበር የገባሁት ማለት ነው። ላይፍ ኢንሹራንሱ የገባ ነው። ላይፍ ኢንሹራንሱ ምንድን ነው? በህይወት ማለት በህይወት እያላችሁ በችግር ምክንያት መስራት ባትችሉ መክፈል ግዴታ የለባችሁ፣ ወርሃዊ ክፍያችሁ ማለት ነው። የመስራት አቅሙ ከሌላችሁ ማለት ነው ከበሬጃችሁን ታገኛላችሁ። 20 ዓመትም ከሆነ 30 ዓመት ወይም 10 ዓመት ሳይን እንዳደረጋችሁ መጀመሪያ ስትከፍሉ እንደነበረ ያም ትልቅ ነገር ነው ማለት ነው። ወሬ የምታረጉበት ነገር አይደለም። መስራት እስካልቻላችሁ ድረስ አትከፍሉም ማለት ነው። ከዛ ውጪ የቀብራችሁን ስነ ስርዓት ይፈጸማል፣ እነሱ ናቸው የሚያረጉላችሁ። ከዛ ውጪ እንደምትከፍሉት ማለት ነው 1 ሚሊዮን አለ፣ ከዛም በታች አለ መሰለኝ፣ ከዛም በላይ ይኖራል ማለት ነው። እንደዛ ይሰጧችኋል። እሱ ምንድነው የሚሆን? አሁን ለምሳሌ እኔ ወይም ባለቤታችሁ ሴቶች ሆናችሁ ቤት ውስጥ የምትኖሩ ሰዎች ካላችሁ፣ ቤት ውስጥ በመኖራችሁ 2-3 ልጅ ካላችሁ፣ ቤት ውስጥ በመኖራችሁ እንግዲህ ባለቤታችሁ ረጅም ሰዓት እንዲሰራ ይረዳዋል። ሰራተኛ ከሆነ ማለት ነው። ቢዝነስ የሚሰራ ከሆነ ቢዝነስ እንዲሰራ ይረዳዋል። ልጆቻችሁን ደግሞ ዴኬር መላክ ላይኖርበት ይችላል፣ ወይ ትምህርት ቤት እናንተ ስራውን አቋርጦ ላይመጣ ይችላል። በጣም በብዙ ነገር ስትረዱ እናንተም ገቢ እያመጣችሁ ነው ማለት ነው። ይሄ ሁሉ ነገር ሰውየው ባለቤታችሁ ብቻ የሚሰራው ከሆነ እና ያ ወጪ ነው፣ እንደ ወጪ ነው የሚታየው ማለት ነው። እና ስለሆነ ያንን የሚወጣውን ነገር የምታስቀሩ ከሆነ ሰርታችኋለም። ለምሳሌ ይህ ሰው ለልጆቹ ለዚህ ለዴኬር ለትራንስፖርት ለምናምን ለአንዳንድ ነገሮች ሆኖ 2000 ዶላር ወይም 1000 ዶላር በወር የሚያወጣ ከሆነ ያ ሰው ግን ያንን የምትሰሩ ከሆነ እናንተ 1000 ዶላር ሴቭ ታደርጋላችሁ፣ 2000 ዶላር እየሰራችሁ ነው ማለት ነው። ስለሆነ እናንተ የቤት እመቤት እንኳን ሆናችሁ አይደለም ገንዘብ የምታመጡ የቤት እመቤት ሆናችሁ አንድ ነው ብዬ ነው ማስብ። ሁሉም ስራ ነው። ቤት ውስጥ የምትሰሩ ከሆነ ስራ ነው፣ ውጭ የምትሰሩ ስራ ነው። ሁሉ በገንዘብም ሲመዘን ሁሉም ስራ ነው ማለት ነው። ገንዘብ ያመጣል። ይሄኛው ቤት መዋላችንም ገንዘብን ስለሚያስቀር ያው ያመጣል እንደማለት ነው። እና እንደዛ ስለምታግዙ አሁን የእናንተ መሄድ፣ እኔ ለምሳሌ ባለቤቴ የእኔ መሄድ ማለት ነው፣ በጣም በብዙ ነገር ላይፋቸው እንትን ይላል ማለት ነው፣ ያናጋል። እና ሌላው ኢሞሽን በጣም እኔን በመናፈቅ እኔን በማደርጋቸው ነገር ከም ማለት ከዛ አንሶ ያ ሁሉ መሸከም አንሶ ደግሞ ሌላ ስትራግል እንዳያደርጉ የተወሰነ ጊዜም ቢሆን ሪከቨር እንዲያደርጉ ብር ያገኛሉ ማለት። ለምሳሌ ትልቅ ቤት ኖሯችሁ 6-700 ሺህ ማለት የገዛችሁት ቤት ሎን ቢኖርባችሁ ባንክ እሱን መክፈል ይችላል፣ 1 ሚሊዮን ተቀብሎ ማለት ነው። ፔድ ኦፍ ማድረግ ይችላል። ወይንም ደግሞ ምንም የሚከፈል ነገር ከሌላችሁ የተወሰነ ጊዜ ከልጆች ጋር መሆን እፈልጋለሁ ብሎ ካለ ያን ስለሚኖር እስከተወሰነ ጊዜ እስኪያስተካክል ድረስ ያ ገንዘብ ስላለው በስነ ስርዓት ማለት ነው ደስተኛ ሆኖ ልጆችን ሊያሳድግ ይችላል ማለት ነው። ባለቤትን የሆነ ነገር ቢደርስበት ለእኔ እንደዛ አይነት ነገር ነው። እኔ በህይወቴ የማስበው ነገር የሰው ልጅ ይሞታልና የሆነ ነገር ትጎዳላችሁ። እንደዚህ አይነት ነገር ስታገኙ ስትራግል፣ አሁን ለምሳሌ እኔና ባለቤቴ በህይወት ባንኖር በሆነ አጋጣሚ ብናልፍ ቤተሰቦቼ ማለት ወይም ልጆቼን የሚቀበል ሰው አይቸገርም። ለካሌጅ ገንዘብ ይኖረዋል። የቤት እዳ ካለባቸው ቤት እዳውን ይከፍላል። አንዳንድ ነገር ሰውን መቼም አምጥታችሁ እናንተ ሬስፖንሲቢሊቲ ወስዳችሁ ስለምታመጡ ስትራግል እንዳያደርግ ታደርጋላችሁ ማለት ነው። እና ገንዘብ እንኳን ቢኖራችሁ ብዙ ጊዜ ላይፍ ስታይላችን ባለን መጠን ስለሆነ የምንኖረው በተወሰነ ነገር ይረዳናል ብዬ አስባለሁ ማለት ነው። ስለዚህ ላይፍ ኢንሹራንስ ስፔሻሊ ልጆች ላላችሁ ሰዎች አስፈላጊ ነገር
ነገር ነው በያስባለሁኝና ይሄንን ነገር በተለምዶ የኛ አይደለም ለነጮች ነው የምንለው ነገር ማለት ነው ልክ አይደለም እነት ለመናገር ማለት አንድ ሰው የሚወደውን ሰው ማጣቱ አንሶት በስራ በገንዘብ ጦት በመናም ስትራግል ማድረግ የለበትም እንደ ልምድም ሆኖ ደግሞ የተሰበሰበ ለተወሰነ ጊዜ ልጆቹን የሚይዝበት ወይ ልጆቹን የምትይዝበት እየተባለ እኔ በደረጋ አለበት በያላስብም ማለት ነው ኦፖርቹኒቲው ስላለን ክፍያውም ዳማች አይደለም እርግጠኛ ነኝ ከ50 ብር እና ከ50 ብር በላይ ነው የሚሆነው እንደ እድሜያችሁና እንዳለባችሁ የጤና አቋም ይወስናል የምትከፍሉት ማለት ነው እና አንዳንዴ ደግሞ 20 አመት ሙሉ ተከፍሉና የምትፈልጉት ልጆቻችሁ ያድጋሉ ምንም ነገር ሳይያጋጥማችሁ ኢንሹራንስ ኤክስፓየር ዴት ያረጋል ማለት ያልቃል የላይፍ ኢንሹራንስ የምትገቡበት እንደዛ አይነት ሬጉላር ላይፍ ኢንሹራንስ ስትሞቱ ብቻ ነው በኋላ አጋጣሚ ከሄዳችሁ በኋላ አጋጣሚ ደግሞ ችግር ደርሶባችሁ እንደነገርኳችሁ መስራት ሳትችሉ የተወሰነ ጊዜ ቆይታችሁ ብትሞቱ ስቲል እናንተ መከፈል ሳይገባችሁ ከብሬጃችሁ ግን እንዳለ ነው ማለት ነው ይከፈላል የተባለው ገንዘብ ለቤተሰቦቻችሁ ለኢንድ ኦፍ ዘ ዴይ ይሰጣችኋል ማለት ነውና ይሄ ሁሉ ነገር እያለ እንደዚህ አይነት ኦፖርቹኒቲ እያለን ማለት ነው በጣም በቀላሉ ነገር ለምንድነው ያንን እንደ ካልቸር ምናየው ትልቁ ነገር እንደነገርኳችሁ ምንድነው እንሞታለን ብለን አለማሰባችን ነው እኔ በጣም ነው የሚገርመኝ ሁሉ ግዜ ማለት ነው እንሞታለን ብለን ማሰብ አለብን እዚህ ምድር ላይ ስንኖር ቴምፖራሪ ነው ለዛ ነው ብዙ ግዜ ሰዎች ጭንቀት ያለባቸው በቃ ካቀም በላይ ብዙ ነገሮችን የሚያደርጉ እዚህ ዓለም ላይ እንኖራለን ብለው ስለሚያስቡ ነው መጥፎም ነገር ላይ የሚደረግ ገንዘብን ፈልጉ የሆነ ነገር ያድርጉ ብቻ ሰው ላይ መጥፎ ነገር የሚደረገው እንኖራለን ዘላለማዊ ነን ብሎ የሚያስብ ሰው ስላለ ነው በአብዛኛው ደግሞ እኛ አካባቢ ያንን ነው የምናስበውና እና ላይፍ ኢንሹራንስ ስፔሻሊ ልጅ ካለን ግዴታ ነው መስት ብዬ ነው ማስበው አሜሪካ ውስጥ ሌላ ቦታ ያላችሁ ሰዎች ስለማላቀው ማለት ነው አውሮፓ ውስጥ ምን አመትኖሩት ምን አይነት እንደሆነ አላቀው ማለት ነው በመኖር ደረጃ ስለሆነ ያንን ልነግራችሁ አልችልም ግን አሜሪካ ውስጥ ካናዳም ተመሳሳይ ሲስተም ላይ ያለው ብዬ አስባለሁ ላይፍ ኢንሹራንስ መስት ነው ብዬ ነው ማስበውና ህይወታችንን ደስተኛ ሆነን ማለት እንኖርን ደስተኛ ሆነን ሁሉ ግዜ በፕላን ሲሆን ሁሉ ነገር ማለት ነው ደስተኛ ሆነን እንኖራለን ማለት ነውና سنናልፈም ደግሞ ለራስ በቃ አስከውተውሰነ ግዜ ኖር ያለው ከዚህ በኋላ የራስ ጉዳይ ብለን መሄድ የለብንም ህይወታችን እንዳማረ እንድንሄድ ተተንጣቸው የምንሄደው ሰዎች ደግሞ እንዳማረ እንዲቀጥል ያንን ፕላን አድርገን ምን ይችላል ነገር ማድረግ አለብን በያስባለሁና ይሄ ነገር በጣም ስለከነከነኝ ነው የተን ማለት የመጣው እንጂ ኮመንቷን ለመመለስ ምናምን አይደለም በጣም ያስተምረናል ብዬ ስለማስብ ነው እውነት ለመናገር እኔ ዲንጋይ ሰው ሲጥልብህ ያንን ሰብስበህ ቤት ስራ የሚለውን አባባል በጣም ነው የምወደው ማንንም ሰው የፈለገውን ነገር ሊናገር ይችላል የራሱን ስትረስ ነው የሚያራግፈው ማለት ነው የራሱን የሚያስበው ላይፍስታይል የሚኖረው ከዛ ተነስቶ ነው የሚናገረውና ሰዎች በተናገሩ ቁጥር ምን ይዘው ነገር አይኖርም ማለት ነው ግን እንደዚህ ሰዎች ሲናገሩ የምን ማለት በዛ ነገር አሁን ዛሬ እንዳያያችሁት የምንናገርበት ርስ ፈጠረልን ማለት ነው የኡነት ለመናገር ብዙ ጊዜ የማስበው ነገር ነበር ግን እንዲ ቪዲዮ መጥቼ ሰራበታለሁ ይያላስብም ግን ያንን ስሰማ ባብዛኛው ተመሳሳይ ነገር ስለሆነ ምንናገረው ያ ነገር እንዳባባል ሆኖ ወርሰነው እንድንቀር አልፈልግም ማለት ለመናገር ስፔሻሊ እዚህ ሀገር የምንኖር ሰዎች ስፔሻሊ ኦፖርቹኒቲ ያለን ሰዎች ማለት ነው 50 እና 60 ብር ዝም ብሎ ነገር የምንከፍለው ነው ግን በሆነ ነገር ብናልፍ በጣም ብዙ ጊዜ ስትራግል እናረጋለን ማለት ነው ልጆችዬ ይሄ ነው ዛሬ ለመናገር የፈለኩት 2023ታችን በጣም በብዙ ችግር ይገባኛል ሀገር ቤት ውስጥ በጣም በብዙ ችግር እያሳለፈን ያለን ብዙ ሰዎች አለን አዎ ግን እንግዲህ 2024 ደግሞ የተሻለ ህይወት እንዲኖረን እመኛለሁኝ አይ ሆፕ የተሻለ ነገር ይሆናል ብዬ አስባለሁ 2024 ከመምጣቱ በፊት ማለት ነው ቪዲዮ ለመስራት እሞክራለሁ ስፔሻሊ 2024 የገዛዋቸው ሌክዠሪ ባጎች ሌሎችን አይደለም ሌክዠሪ ባጎችን በተመለከተ በሰራላችሁ ቪዲዮ ደስ ይለኛል ያ እንግዲህ ያው የልጆች እናት ስለሆንኩኝ ያለው ደግሞ ስራ በጣም ከባድ ነው ጊዜ አግኝቼ ብመጣ ከሆነ ያንን ለመስራት እፈልጋለሁ ካልሆነም ካለፈ በኋላ መስራት እንችላለን ውዶችዬ ያንን ለመናገር ነው ዛሬ የመጣሁኝና በተቻለ መጠን ያ ነገ ስናልፍ
የማይቆጭ በጣም በቀላሉ ነገር በየወሩ የምንከፍለው በቀላል በሆነ ነገር ህይወታችንን አስተካክለን ብናልፍ ብዬ አስባለሁ። አሁን የነገርኳችሁ ላይፍ ኢንሹራንስ ግዴታ የሚከፈል ነገር ቤት፣ መኪና ምናምን መኖር የለበትም። ሁሉም ፔድ ኦፍ የተደረገ ነገር ቢኖራችሁ ካሽ አገኛሉ ማለት ነው። እና ስለሆነ የምትፈልጉት ወይ ለካሌጅ ትምህርት ቤት የሚቀመጥላችሁ ለልጆች ሊሆን ስለሚችል ያን ያገኘውን አጋጣሚ ተጠቅመን በቃ ስትረስ የሌለው ላይፍ እንድንኖር አስባለሁኝ። እና ውዶች እያን በተመለከተ ነው ዛሬ ላወራ የመጣሁት። ያ ሌሎች ደግሞ አዳዲስ ሰዎች አላችሁ፣ 2000 ሰብስክራይብ ገብቷል፣ እንኳን በሰላም መጣችሁ። አንዳንድ ደግሞ ኮመንቶች እንደዚሁ አዳዲስ ነገር እያየን ነው ማለት ነው ውዶች። ሁልጊዜ ከመግባቴ በፊት የምናገረው ለዛ ነው፣ እንደዚህ እንደዚህ ወዳለው። ይህንን የምትወዱ ሰዎች ሰብስክራይብ አድርጋችሁ ቤተሰቡ ላለሁኝ እኔ ምንም አይመስለኝም፣ ግን ለእናንተ ባዘር እንዳያረጋችሁ በሚል በማሰብ ነው። እና ያንንም አትወዱ ሰዎች ካላችሁ ፕሊዝ ሰብስክራይብ። አንዳንዴ የተለያየ ሾርት ቪዲዮ ስንሰራ ያንን ማለት ብላችሁ ጠብቃችሁ ከሆነ ሌላ ነገር ስታዩ ሰርፕራይዝ ሆናችሁ የምትጽፉት እና አም ሶሪ እንግዲህ አንሰብስክራይብ አድርጋችሁ ውጡ። እኔ ቪዲዮ ላይ አይደለም አንድ ዩቱበር ስትናገር የሰማኋት፣ በቃ እንደው ባላይሽ ደግሞ እኮ እየደጋገመ ቪዲዮሽ ይመጣል እኔ ጋ እና ምን ባረግሽ ይሻለኛል ብላ ኮመንት አድርጋልኝ እያል ስታወራ ሰምቻለሁ። እና ውዶችዬ ካልወደዳችሁት አንዴ ዛሬ ካያችሁት ሊመጣ ይችላል ቪዲዮ ማለት ነው። ነገ ከመጣ ከዛ ኢግኖር በምታረጉበት ሰዓት እሱ ራሱ ያቆማል። እና ብዙ ባዘር አታድርጉ ማትወዱትን ነገር። ህይወት በጣም አጭር ነው። የማትወዱበት ቦታ ላይ መገኘት የለባችሁም። በተቻለ መጠን ፓዘቲቭ ቲንከር መሆን አለባችሁ። ሁሉን ነገር ሁልጊዜ በጥሩ ነገር የምታስቡት ከሆነ መልካምን ነገሩ ይታያችኋል። በመጥፎ ነገር የምናስበው ከሆነ ግን ቀድሞ የሚታየ መጥፎ ነገር ስለሆነ ክሊክ የሚያደርገው መጀመሪያ መጥፎ ነገር ስለሆነ ነው እንጂ አሮንቲንክ የሚሰሩ ሰዎች በሙሉ ካልተሳደቡ መጥፎ ነገር እንትን ካላሉ ድረስ ምንም ችግር አለው ብዬ አላስብም ማለት ነው። የማትወዱትን ነገር እያለፋችሁ መሄድ ነው። የምትወዱት ነገር ካለ ደግሞ ማየት ነው። የምትወዱት ከሆነ ላይክ ማድረግ ነው እንጂ አሮን ነው። ፖዚቲቭ ነገር የሆነ ነገር እናንተ አካባቢያችሁ ነገር ላይ የምትሰሩ ከሆነ ላይፋችሁም ሁለ ነገራችሁም በቃ እንደዚህ አይነት ነገር ነው ባይ የሚሆነው ማለት ነው። እና ሁልጊዜ መጥፎ ነገር የምታስቡ ሁልጊዜ መጥፎ ነገር የምትጽፉ ከሆነ እውነቴን ነው የምላችሁ መጥፎ ነገር ነው የሚገጥማችሁ ማለት ነው። ህይወት እንደዛ ነው፣ እንደሰጠናት ነው። የሰጣችሁትን ነው አሁን ለምሳሌ ልክ ሀገር ቤት እንደሚባለው ማለት ነው ያልዘራኸው አይበቅልም እንደሚለው ሁልጊዜ ጥላቻን መጥፎ ነገር የምንዘራ ከሆነ የምናገኘው እሱን ነው። እና በተቻለ መጠን እኔ እንደው ማስበው መጥፎ ነገር ብላችሁ የምታስቡት ነገር ኢቭን ጭንቅላታችሁ ማለት ነው ያ መጥፎ ነገር እንኳን ሳይሆን በእናንተ መጥፎ ነገር ነው ብለን የምናስበውን ነገር ላለማየት ማጥፋት ነው ያለብን ብዬ ነው ማስበው ማለት ወደዛ ላለመሄድ ወደዛ ቃላቶች በጣም መጥፎዎች ናቸው ለእናንተም ማለት ነው። እና የወጣውን ነው የምትቀበሉት፣ የዘራችሁትን ነው የምታጭሉት፣ የሰጣችሁን ነው የምትቀበሉት። እና ፕሊዝ እንደዛ ባታረጉ መልካም ነው ብዬ አስባለሁ። እስፔሻሊ አንድ በመልካም በበጎ ነገር መስሏችሁ ለምታረጉ ሰዎች ናቸው። ሆን ብላችሁ አውቃችሁ የምታረጉ ሰዎች ካላችሁ ችግር የለውም። እንግዲህ እናንተ አውቃችሁ ነው የምትጎዱት ነገር የለም ማለት ነው። ይህ ነው እንግዲህ ዛሬ የምልላችሁት። 2023 መጨረሻ አካባቢ ስለሆነ ነው እንግዲህ ያለመደብኝን ምክር ቢጤ ማደርገው እንጂ ዩዥሊ እኔ የምመክር ሰው አይደለሁም። ያ እንደዛ ነው ውዶችዬ። በምችለው አቅም እንግዲህ 2004 ከመድረሱ በፊት እመጣለሁ። ባለን በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንሆንላለሁ። ቸርን ሰንብት ባይ